የአዲስ አበባ ከተማ ከንቲባ አዳነች አቤቤ በዛሬው ዕለት ማለዳ ላይ ከ420,000 በላይ ለሚሆኑ አቅመ ደካሞች የሀገር ባለውለታዎችና አነስተኛ ገቢ ላላቸው የመንግስት ሰራተኞች አዲሱን ዓመት በደስታ እንዲቀበሉ ማዕድ በማጋራት ነው የዛሬውን የበጎነት ቀን በከተማ ያስጀመሩት። ከተማ አስተዳደሩ ላይ የነበረውን ሁነት ሲከታተል የነበረው ደግሞ ሪፖርተራችን ይመር አደም ነው። ተጨማሪ መረጃዎችን ይነግረናል። ይመር፣ ጤና ይስጥልኝ፣ እንደምንውልሃል? እንግዲህ ማለዳ ላይ ከ420,000 በላይ ለሚሆኑ አረጋውያን አቅመ ደካሞች ነው የማዕድ ማጋራትን በማድረግ በጎነት ቀን በከተማዋ ዛሬ የተጀመረው እና እንደ አጠቃላይ በስፍራው የነበሩ አረጋውያን እናቶች የነበራቸው ስሜት ምን ይመስላል? የተደረገው ድጋፍስ ምንድን ነው? አመሰግናለሁ መቅደስ። እንግዲህ አዲስ አበባ ከተማ አስተዳደር ጿግሜ ዛሬ 3 ቀን ነው። እንግዲህ ከጿግሜ አንድ ጀምሮ የተለያዩ ስያሜዎች ተሰጥቶት ቀናቶች ዛሬ 3 ድረስ የደረሰበትን ቀን በተለያዩ ስያሜዎች እያከበረ ነበረ የቆየው። እንግዲህ ጿግሜ አንድን የአገልጋይነትን ቀን በከተማ ነጻ የትራንስፖርት አገልግሎት እንዲሰጥ ከማድረግ ጀምሮ ትናንት ደግሞ የመስዋዕትነት ቀንን ለአዲስ አበባ ፖሊስ ወይም ደግሞ እና ከሌሎች ጸጥታ አካላት ጋር እውቅና በመስጠት የሚከፍሉት ዋጋ እሱንም ትናንት የመስዋዕትነትን ቀን አስበውሏል። ዛሬ ደግሞ የበጎነት ቀን ነው። የበጎነትን ቀን ሲያስብ ከተማ አስተዳደሩ በከተማ የሚኖሩ አጠቃላይ 424,689 ለሚሆኑ የሀገር ባለውለታዎችና አቅመ ደካሞች የማዕድ ማጋራት ስነ ስርዓት ነው ያከናወኑ። ይህን ደግሞ የአስተዳደሩ ከንቲባ አዳነች አቤቤ በቦታው ተገኝታ ይህንን የማዕድ ማጋራት አከናውነዋል ማለት ነው። ማዕድ የተጋሩትም ከዚህ በፊት የነበሩ በተለያዩ የጸጥታ አካላት እንዲሁም በመከላከያም ውስጥ ሆነው ሀገርን ያገለገሉ ባለውለታዎች እንዲሁም ደግሞ በሌላም መስኩ አገርን አገልግለው ብዙ ነገር አስተዋጽኦ አድርገው ዛሬ ላይ እድሜ የራሱን ጊዜ ተጫውቶ አቅመ ደካማ ለመሆን የበቁ የከተማ ዜጎች ናቸው። እንግዲህ የማዕድ ማጋራት የተደረገላቸው እነዚህ ዛሬ ምንም እንኳ ለሀገር ብዙ ነገር አገልግለው ቢሆንም አሁን ላይ በአስቸጋሪ ሁኔታ ውስጥ የሚኖሩ የኑሮ ውድነት ጫና በፈጠረው ምክንያት አስቸጋሪ ህይወታቸውን ይገፉ የነበሩ ናቸው። በአጠቃላይ መጪው አዲስ ዓመት 2016 ዓ.ም ከቀናት በኋላ ይገባል። እሱን በዓል በደስታ ምንም ሳይጎልባቸው እንዲያከብሩ የሚያስችላቸውን ድጋፍ ነው የተደረገላቸው። ወይም ደግሞ የማዕድ ማጋራቱ በአጠቃላይ ላይ ለእያንዳንዳቸው ማለት ነው ለ424,689 የአገር ባለውለታዎችና አቅመ ደካሞች እንዲሁም ደግሞ አነስተኛ ገቢ ላላቸው የመንግስት ሰራተኞች የተደረገው ድጋፍ የእርድ የሚሆን ዶሮ፣ ዘይት እንዲሁም ደግሞ 25 ኪሎ ስንዴ ነው ዱቄት ነው ድጋፍ የተደረገላቸው። እንግዲህ ይሄ የተደረገላቸውም ድጋፍ የከተማ አስተዳደሩ ዛሬ የበጎነት ቀን ምክንያት በማድረግ አደረገው እንጂ እስካሁን ድረስ ለአቅመ ደካሞች ቤት እያደሰ እንደዚሁ በበጎ ተግባሩ ሲሰጥ ቆይቷል። በቀጣይም ደግሞ እንደዚህ አይነት በጎ ተግባራትን እያጠናክሮ ይቀጥላል ብለዋል ከንቲባ አዳነች አቤቤ። ለማንኛውም እዚህ ላይ ያዘጋጀ ነው ተጨማሪ ዘገባ አለ፣ ተከታትለን እንመለስ። የበጎነት ቀንን ምክንያት በማድረግ የአዲስ አበባ ከንቲባ አዳነች አቤቤ ማዕድ አጋርተዋል። ከንቲባዋ ማዕድ ያጋሩት 424,689 ለሚሆኑ የሀገር ባለውለታዎችና አቅመ ደካሞች እንዲሁም አነስተኛ ገቢ ላላቸው የመንግስት ሰራተኞች ነው። ለእያንዳንዳቸውም 25 ኪሎ ዱቄት፣ ዘይትና መጪውን አዲስ ዓመት ማክበሪያ የሚሆን ዶሮ ተሰጥቷቸዋል። የማዕድ ማጋራቱ በከተማዋ በሁሉም ክፍለ ከተሞች የተከናወነ መሆኑን የተናገሩት ከንቲባዋ በማዕድ ማጋራት መርሃ ግብሩም በኑሮ ውድነቱ ጫና ዝቅተኛ ገቢ ያላቸውን የመዲናዋ ነዋሪዎች እፎይታ የሚሰጥ ነው ብለዋል። በመላው ከተማ አስተዳደራችን በሁሉም ክፍለ ከተሞች፣ በሁሉም ወረዳዎች ከ400,000 ሰው በላይ ዛሬ ማዕድ ይጋራል። 400,000 ሰው በላይ ኑሮ ይቀለልለታል። በዓሉን ደስ ብሎት እንዲውል ማድረግ ችለናል። ለሀገር ባለውለታዎችና አቅመ ደካሞች እንዲሁም አነስተኛ ገቢ ያላቸው የመንግስት ሰራተኞች በዓሉን በደስታ እንዲቀበሉ የሚደረገው የማዕድ ማጋራት የከተማዋን ነዋሪዎች የእርስ በርስ መደጋገፍ የሚያጎለብት ነው ሲሉ ተናግረዋል። በጎነት የአንድ ጊዜ ብቻ ሳይሆን ሁሌም የሚደረግ መሆኑን በመግለጽ አንድ ቀን ብቻ በማድረግ የምንፈጽመው ተግባር ነው ሳይሆን ሁል ጊዜ በጎነት እንዳይለየን፣ ሁል ጊዜ በጎነት እሴታችን ሆኖ እንዲያድግ፣ እርስ በርሳችሁም በጎ ተግባር በመፈጸም እንድትረዳዱ እንድትደጋገፉ ጭምር በዛው አደራ ለማለት ነው። በዓሉ ያማረ የደመቀ የሰላም ደስ ብሏችሁ የምትሉበት ይሁንላችሁ። ማዕድ የተጋሩ የሀገር ባለውለታዎችና አቅመ ደካሞችም ኑሯቸው አስቸጋሪ እንደነበር ገልጸው የተደረገላቸው ድጋፍ በዓሉን በደስታ እንዲያሳልፉ የሚያደርጋቸው መሆኑን ገልጸዋል። ብዙውን ጊዜ በበረሃና በወታደርነት እድሜን ያሳለፍኩት
ነገር ግን እንደዚህ አይነት በጓድራጎት አሁን በጎዳናና በላስቲክ ቤት ነው የምኖረው ነገር ግን በዚህ በዓል እንደዚህ አይነት አድራጎት ሲደረግና ለድሃው ህብረተሰብ በተለይ ወደ ታች ወርዶ በማየት እንደዚህ ሲደረግ በማየቴም በመስማቴም በመደገፌም ማለት ነው እጅግ ትልቅ ምስጋናና ክብር ለአዲስ አበባ ከተማ ከንቲባ አገራችን ሰላም ያርግልን ሰላም ያርግልን እኛ አዛውንቶች ስንት መንግስት አሳልፈን መተናል ይሄንን ጸጋና ይሄንን እድል አላገኘንም ነበር አሁን በጣም ደስታ በየቦታ አንኳኩቶ ደሃው ለደሃ ቤት ለመስራት ይሄ ከሳጠራም ለማንሳት ይሄ ለራበ ለማጉረስ ይሄንን አይተናናቅምና አሁን ነውና አየን እግዚአብሔር ይስጥልኝ ላለው የአዲስ አበባ ከተማ አስተዳደር እንዲህ አይነት የከተማዋ ኗሪዎች በማዕድ ማጋራትና በሌሎች በጎ ተግባራት ተጠቃሚ ሲያደርግ መቆየቱ ይታወሳል። በጎነት እንግዲህ ዛሬ አንድ ቀን ተሰይሞለት ሲታሰብ ሲውል በዚህ አይነት መልኩ ለበርካታ አቅመረካሞችና ለሀገር ባለታዎች የማዕድ ማጋራት የተካሄደበት ነው በከተማ አስተዳደሩ። እንግዲህ በአብዛኛው አማኝ ለሆነ ለኢትዮጵያ ሕዝብ በጎነት የሚነገረው አይደለም። እንግዲህ ለተቸገረ መድረስ ድጋፍ የሚሻን ወገን ማድጋፍ ማድረግ የሚችል ደግሞ ድጋፍ ማድረግ ማገዝ በሁሉም በእምነትም ተወዳጅ በመሆኑ እንደም ደግሞ የሚፈልግ በመሆኑ በጎነትን አብዝቶ መተግበር ይገባል ነው የተባለው። ዛሬ ላይ በጎነት ተብሎ ይታሰብ እንጂ በቀጣይም እጅግ በርካታ የእርስ በርስ መደጋገፍ ፍኔርስ በስ መተጋገዝን የሚፈልጉ ዜጎች በርካታ ስለሆኑ በጎነትን የሁሌም ለምዳችን አድርገን መቀጠል አለብን። በጎነት ስለከፈልን መልሶ የሚከፈል ነገር የህሊና አረፍት እንዲሁም ደግሞ የህሊና አርካታ እንጂ ሌላ ሊከፈልን የሚችል ዋጋ ባለመጠበቅ ሁሉም ሰው ያለማንም ተነሳሽነት ያለማንም ጎትጓችነት በራስ ተነሳሽነት ማለት ነው በጎነትን የሁሌም የተግባራዊ ወይ ደግሞ የመልካም ተግባር አድርጎ መቀጠል አለበት ነው የተባለው። መቅደስ ያለ የመረጃ ይሄው ነው። ይመራደምና ተመስገን ሽፈራው አዲስ አበባ ላይ የተካሄዱ የበጎነት ቀናት ሁነቶችን በተመለከተ ለሰጣችሁ መረጃና መሰግናለን። መልካም ቀን ይሁንላችሁ።